በኢትዮጵያ ላይ ሊፈጠር የሚችልን የምጣኔ ሀብት አሻጥር ለመከላከል ጥብቅ ቁጥጥር ማድረግ እንደሚገባ የምጣኔ ሀብት ምሁራን ገለጹ። የምጣኔ ሀብት ባለሙያዎቹ አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ በጦርነት ብቻ ሳይሆን የምጣኔ ሀብት ሴራዎችን እያከናወነ እንደሚገኝም አመልክተዋል። የኢትዮጵያ ዜና አገልግሎት ነው የዘገበው። አየለ ጌታቸው እንደሚከተለው ያቀርበዋል። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የልማት ኢኮኖሚክስ መምህር ዶክተር ተስፋዬ ጫፎና እንደሚሉት በጦርነት ወቅት ከሚከናወኑ የጦር ግንባሮች መካከል ኢኮኖሚያዊ አሻጥር ይገኝበታል። በመሆኑም ኢትዮጵያ አሁን ካለችበት ነባራዊ ሁኔታ አንጻር የመንግስትን ፖለቲካዊ ኢኮኖሚያዊና ወታደራዊ አቅም ለማዳከም የሚደረግ አሻጥር ይፈጸማል ነው ያሉት። በመጣኔ ሀብት ውስጥ ያሉ ተዋናዮች ጥላትን ለማገዝ በሚፈጥሩት የመጣኔ ሀብት አሻጥር ሊገለጽ እንደሚችል በማንሳት እየሆነ ያለው ይህ መሆኑን አብራርተዋል። የህወሓት አሸባሪ ቡድን ሀገርን ለማፍረስ ከያዘው አጀንዳ ጎን ለጎን በመጣኔ ሀብት ውስጥ የአሻጥር ሰንሰለት በመዘርጋት ዜጎች ከፍተኛ ችግር ላይ እንዲወድቁ ከማድረግ አይቦዝንም ብለዋል። በእኛ ሀገር ተጨባጭ ሁኔታ የሚፈጠሩ የኢኮኖሚክ አሻጥሮች በዋናነት ምርት ማሸሽ፣ ገበያው እንዳይረጋጋና የመንግስት የኢኮኖሚክ መዋቅሩ እንዲዳከም ለማድረግ ምርት ማሸሽ ሊሆን ይችላል። የውጭ ምንዛሪ ማሸሽ ሊሆን ይችላል። ለምሳሌ የውጭ ምንዛሪዎችን በህገወጥ መንገድ መመንዘር እና ደግሞ ለጠላት አሳልፎ መስጠት። አሸባሪ ቡድኑ መሰረተ ልማቶችን በማውደም በመጣኔ ሀብት እንቅስቃሴ ላይ ችግር ከመፍጠር ባለፈ ከግብረ አበሮቹ ጋር የመንግስትን መዋቅር ለማዳከም የሚሰራቸው ተግባራትን አንስተዋል። መንግስት ለዜጎች የሚሰጣቸውን አገልግሎቶች በአግባቡ እንዳያደርስና ህዝብ እንዲማረር ለማድረግ የመረጃ መረቦች ላይ ጥቃት መፈጸም ሌላኛው አሻጥር መሆኑን አንስተዋል። ችግሮቹን ለመከላከል ጥብቅ ቁጥጥር ማድረግ ይገባል ሲሉ ተናግሯል። ኢኮኖሚ አሻጥሮች እንዳይፈጠሩ ከህዝብ ጋር እየተወያየ በየአካባቢው ግንዛቤ መፍጠር፣ ለምሳሌ ስጋት ናቸው በሚላቸው መስሪያ ቤቶች ግንዛቤ መፍጠር፣ በመንግስት ተቋማትም በግል ሴክተሮችም ከህዝብ ጋር እየተወያየ ለህዝብ ግንዛቤ መፍጠር። ይሄ አገር የሚጎዳ ኢኮኖሚ አሻጥር ህዝብ ለመንግስት እንዲጠቁም በቃ ግንዛቤ መፍጠር፣ ቁጥጥር ስርዓቱን ማጠናከር። ሌላኛው የምጣኔ ሀብት ባለሙያ ደረጄ ደጀኔ በበኩላቸው የህወሓት አሸባሪ ቡድን በምጣኔ ሀብት ውስጥ አሻጥር በመፍጠር በፖለቲካ የበላይነትን ለመያዝ ብዙ ይጥራል ነው ያሉት። ለተግባራቱ ማስፈጸሚያ በውጭና በአገር ውስጥ በምጣኔ ሀብት የተሳሰሩ ድርጅቶችና ግለሰቦች በመኖራቸው እነሱን በመለየት ህጋዊ እርምጃ መውሰድ አንደኛው መፍትሄ መሆኑን አንስተዋል። ትልቁ ሶሉሽን እነዚህን የኦሊጋርክ የሆኑ የተፈጠሩ ኢኮኖሚንም ቆጣጠሩ ኢምፖርት ኢትዮጵያ ውስጥ የተወሰነ ሰው ነው። ወደ 6 ካምፓኒ ነው ወደ 90% ኦፍ ኢትዮጵያን ኢምፖርትስ ኮንትሮል የሚያደርጉት። ስለዚህ እነዚህን ኦሊጋርኪዎችን ነው ኮንትሮል እንትን ማድረግ አለበት መንግስት። እነዚህን ኦሊጋርኪዎች በህግ መጠየቅ መቻል አለበት። ቤዚካሊ ምክንያቱም ህግ ይከለክላል። ለምሳሌ ሆርዲንግ ወንጀል ነው አይደል? ኢትዮጵያ ህግ መሰረት ሆርድ ማድረግ፣ አላስፈላጊ እቃን ሰብስቦ ከገበያ ውጭ አድርጎ ማከማቸት ወንጀል ነው። ኢትዮጵያ ህግ ወንጀል ነው ብሎ ይደነግጋል። ገንዘብን ከመደበኛ የባንክ ውጭ መመንዘር ማከማቸት ወንጀል ነው፣ ህጉ አለ። ስለዚህ ህጉን ተግባራዊ ማድረግ ነው። የኢትዮጵያ መንግስት የሚከተለው ቅይጥ ኢኮኖሚ በመሆኑ እያከናወናቸው ያሉትን የገበያ ማረጋጋት ተግባራት ማጠናከር ሌላኛው መፍትሄ መሆኑንም ጠቁሟል። በምጣኔ ሀብት አሻጥር ምክንያት የሚፈጠረውን የውጭ ምንዛሬ ጥረት ችግር ለመፍታትም ከውጭ የሚላከውን ገንዘብ በህጋዊ መንገድ ብቻ እንዲሆን መስራት ይገባል ሲሉ የዘገበው የኢትዮጵያ ዜና አገልግሎት ነው። የጠቅላይ ሚኒስትር አብይ አህመድ የቱርክ ጉብኝት በኢንቨስትመንት ዘርፉ የተሰማሩና ወደፊት የሚሰማሩ የቱርክ ባለሀብቶችን በማነቃቃት ረገድ ፋይዳው የጎላ መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀ። ከቀናት በፊት በቱርክ በተካሄደው ይፋዊ ጉብኝት ወቅት ሁለቱ ሀገራት በተለያዩ ዘርፎች በጋራ መስራት የሚያስችላቸውን ስምምነቶች ተፈራርመዋል። ከስምምነቶች መካከልም ሀገራቱ በንግድና ኢንቨስትመንት መስክ ያላቸውን የቆየ ወዳጅነት የበለጠ ለማጠናከር የሚያስችል ስምምነት ይገኝበታል። በኢትዮጵያ ከፍተኛ ቁጥር ያላቸው የቱርክ ባለሀብቶች በተለያዩ የስራ መስኮች መዋለ ንዋያቸውን እያፈሰሱም ይገኛሉ። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ከፍተኛ አማካሪ ዶክተር ወነቱ ባይሉ ለኢትዮጵያ ዜና አገልግሎት እንዳሉት ቱርክ ለኢትዮጵያ ኢንቨስትመንት እድገት ጉልህ አበርክቶ አላት። በመሆኑም የሰሞኑ የጠቅላይ ሚኒስትር አብይ አህመድ ጉብኝትም በሁለቱ ሀገራት መካከል ያለውን የኢንቨስትመንት ትስስር ይበልጥ ያጠናክረዋል ብለዋል። ጠቅላይ ሚኒስትሩ ጉብኝት እዚህ ያሉ የቱርክ ባለሀብቶች ጠንክረው እንዲሰሩ፣ የበለጠ ሀብት እንዲያፈሱ ያበረታታቸዋል፣ ተስፋ ይሰጣቸዋል። እንደገና እዛ ሆነው ወደ ኢትዮጵያ መጥተው ሀብታቸውን ለማፍሰስ ወይም ኢንቨስት ለማድረግ ፍላጎት ያላቸውንም ጭምር በጣም ነው የሚያነሳሳው።
ስለዚህ ለኛ ትልቅ ትርጉም አለው። እንደ ዶክተር ወነቱ ገለጻ በኢትዮጵያ ከተሰማሩት 245 የቱርክ ባለሀብቶች መካከል 15 የሚሆኑት በጨርቃጨርቅ ዘርፍ የሚሰሩ ናቸው። ከዚያ አኳያ ኮሚሽኑ ባለሀብቶቹ በተለያዩ ዘርፎች ላይ በመሳተፍ አማራጮችን እንዲያሰፉ አሰራሮችን በመዘርጋት ድጋፍና ክትትል እያደረገ መሆኑን ተናግረዋል። በሁሉም ዘርፍ ላይ በሪል ስቴት ሊሆን ይችላል፣ በኮንስትራክሽን ሊሆን ይችላል፣ በግብርና ሊሆን ይችላል፣ በፋርማሲካል ሊሆን ይችላል። እነሱ በሚፈልጉበት ኤሪያ ቀርቦ የሚረዷቸው ባለሙያዎች አሉ። ስለዚህ ይሄንን ስትራቴጂ ስራ ላይ ከተገበረን ጊዜ ጀምሮ ጥሩ መነቃቃት አለ። እነሱም ዘርፋቸውን እንዲያሰፉ ድጋፍ እያደረግንላቸው ነው። ማህበረሰቡ ያለደረሰኝ ግብይት ባለመፈጸም እየታዩ ያሉ የታክስ ማጭበርበር ድርጊቶችን እንዲከላከል የገቢዎች ሚኒስቴር ጥሪ አቀረበ። ሀገሪቱ ባለችበት በአሁኑ ወቅታዊ ሁኔታ የሚያስፈልጋትን ከፍተኛ ወጪ ለመሸፈንና የህብረተሰቡን የልማት ጥያቄ ለመመለስ እንዲቻል ሁሉም ዜጋ ኃላፊነቱን ሊወጣ እንደሚገባ ተነግሯል። በገቢዎች ሚኒስቴር የህግ ተገዥነት ዘርፍ ሚኒስትር ዴታ አቶ ዘመድ የተፈራ እንዳሉት ህብረተሰቡ ይህንን ኃላፊነት ከተወጣ ዘላቂ ሰላምን ማረጋገጥ ይቻላል። መሰወር ነው። ይሄ ደግሞ ዋናው መሰወሪያ መንገዱ ያለ ደረሰኝ ግብይት ነው። ሸማች ለሚሸምተው ነገር ደረሰኝ ከተጠየቀ የራሱን የልማት ጥያቄ መለሰ ማለት። ምክንያቱም ማንም የልማት ጥያቄ የሌለው የለም ኢትዮጵያ ውስጥ እስካለ ድረስ ጋፑ ስላለ የልማት ጥያቄው እንዲመለስለት የሚፈልግ መሆኑ እንደተጠበቀው ነው። ግን ደግሞ ከሱ ማድረግ ያለበት ነገር አለ። ስለዚህ ለሚገዛቸው ማናቸው ነገሮች ደረሰኝ መጠየቅ፣ ይሄን ባህል መቀየር መቻል አለበት፣ ማሳደግ መቻል አለበት። ያለ ደረሰኝ ግብይት ትልቅ ዘመቻ ሞቢላይዜሽን የአብዮት አይነት ነገር ይፈልጋል። ይሄን ካደረገ የልማት ጥያቄው ይመለሳል። ይሄን ካደረገ እድገት ከመጣ ሰላም አብሮ ይመጣል። ሚኒስቴር መስሪያ ቤቱ በመንግስት የተጣለበትን ገቢ የመሰብሰብ ስራ በብቃት ከመወጣት ጎን ለጎን እየተካሄደ ያለውን የህልውና ዘመቻ ለመደገፍ በርካታ ተግባራትን ማከናወኑንም ሚኒስትር ዴኤታው አሳውቀዋል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎችን በዚህ ተጠናቋል። ተመስገን መረጃ።